ሰላም ሰላም ጤና ይስጥልኝ ውድ ተመልካቾቼ እንዴት ናችሁ? እንኳን በሰላም መጣችሁ። ዛሬም በድጋሚ ተገናኝተናል። የዛሬው ቪዲዮ የሚሆነው ለጸጉር ትሪትመንት ነው የሚሆነው። ጸጉሬን ከተሰራውት አንድ ሳምንት ይሆነኛል። ትንሽ ደረቅ ያለ ነገር ስላስቸገረኝ ለጸጉሬ የሚሆን ትሪትመንት ሰርቻለሁ። ስሰራ እንግዲህ አብረን እንድታዩ ብዬ ቪዲዮ ቀርጫለሁኝ። እንደምትወዱት ገምታለሁኝ። ብዙዎቻችን የምንቸገርበት የጸጉር መድረቅና እንዲሁም ደግሞ ቆዳችን ላይ የተለያዩ ነጭ ነገሮች ይወጡብናልና እሱ እንዴት አድርገን ትሪት እንደምናረገው አሳያችኋለሁ። እንዲሁም ለሚነቃቀል ጸጉር በጣም ቆንጆ ነው። እንደምትወዱት ገምታለሁ። አሁን ወደ አሰራሩ እንሄዳለን። በመጀመሪያ እንግዲህ ማድረግ ያለብን ጎርጎድ ያለ ሳህን ላይ ለትሪትመንታችን የሚሆነውን ውሃ እናደርጋለን። ውሃችን በጣም ያልቀዘቀዘ በጣምም ያልሞቀ ቢሆን ይመረጣል። ይሄንን የምንፈልገው እንግዲህ ሻይ ለመዘፍዘፍ በደንብ ፍሌቨሩ እንዲያወጣልን ከውስጡ የሚገኘውን ንጥረ ነገር በደንብ እንድናገኝና ለመዘፍዘፍ እንዲመቸን ይረዳናል ማለት ነው። እኔ የተጠቀምኩት ሊፕተን ቲ ነው። ሊፕተን ቲ ያው ምንም አይነት ፍሌቨር የሌለው ኖርማል ቲ ማለት ነው። እናንተ የምታገኙትን ውሽ ሻይ ይሆናል፣ አንበሳ ሻይ ይሆናል። የተገኘውን በአቅራቢያችሁ ግን ምንም አይነት ፍሌቨር የሌለውን ነገር እንድትጠቀሙ መክራችኋለሁ። ሌላው እዚህ ጋር ማለት የምፈልገው ቀለም ላለው ጸጉር ይሄ ትሪትመንት አይመከርም። ምክንያቱም ከሻይ የሚወጣው ንጥረ ነገር እንግዲህ ጸጉራችንን ቀለም የመቀየር አቅም እንዳለው ይታወቃል ማለት ነው። ስለዚህ እንድትጠቀሙ አልመክራችሁም። እንግዲህ ይሄ እንደዚህ ይመስላል። የዘፈዘፍኩትን ሻይ በደንብ ጭምቅ አርጌ ያወጣዋለሁኝ። በደንብ እንትን ጠቆር እንዲልና እንደዚህ አይነት እንትን እንዲኖረው ለጸጉራችንም ጥቅሙን በደንብ እንድናገኝ ይረዳናል ማለት ነው። ከዛም እንግዲህ ጸጉሬ እንደተለመደው ሁለት ቦታ ለያየዋለሁ። በአሁኑ እንደምታዩት እንግዲህ የተተኮሰ ጸጉር ላይ ነው የምጠቀመው ማለት ነው። ይህም እንግዲህ ሰሞኑን ድርቅ ብሎ ቅባት ሳያገኝ የቆየውን ጸጉሬን በደንብ ትሪት እንዳደርገውና ሃይድሬትድ እንዲሆን እንዲሁም ደግሞ ስታጠበው እየተነቃቀለ ጸጉሬ እንዳይወጣብኝ ይረዳኛል ማለት ነው እና በጣም ቆንጆ ነው። እናንተም ጸጉራችሁ ልትታጠቡ ስትሉ ከመታጠባችሁ በፊት ይህንን ትሪትመንት ብትጠቀሙት በጣም ብዙ ለውጥ እንደምታዩ እርግጠኛ ነኝ። ሻይ በውስጡ በጣም ብዙ ጠቀሜታ ያለው ነገር ስላለው ለጸጉራችሁ ይጠቅማችኋል። ሻይ በተለይ ለጸጉር ብቻ ሳይሆን ደግሞ ለቆዳም የተመሰከረለት የእጽዋት አይነት ነውና በጣም ትጠቀሙበታላችሁ። እንደዚህ ያደረግኩኝ ትሪት አደርገዋለሁ ማለት ነው። እኔ ያው ለእናንተ ለማሳየት ቪዲዮ ላይ ለመቅረጽ እንዲመቸኝ በማለት ነው እንደዚህ ቆሜ የማደርገው እንጂ እናንተ ጸጉራችሁን ራሱ ማሳጅ እያደረገ የሚያበጥርላችሁ ሰው ካገኛችሁ እንደዚህ ጸጉራችሁን ከነከራችሁት በኋላ በየጊዜው በየደቂቃው እንደዚህ እየነከራችሁ እያወጣችሁ እያበጠራችሁ ጸጉራችሁን ማሳጅ ጭንቅላታችሁን ማሳጅ እያደረጋችሁ ትሪት ብታደርጉት ልክ እንደዚህ ቪዲዮ ላይ እንደማሳያችሁ እነሱ እንደሚያደርጉት ጸጉራችሁን ብትንከባከቡት በጣም ብዙ ለውጥ ታገኛላችሁ። ጸጉር የሚነቃቀል ጸጉራችሁን ሁሉ ታድናላችሁ ማለት ነውና ልክ እንደ ቴራፒ ነው። በጣም ቆንጆ ነውና ሻይ ቅጠል ውስጥ የሚገኙ በጣም ብዙ ንጥረ ነገሮች አሉ። ጸጉር ለማሳደግ ጸጉር ለማፋፋትና የሚነቃቀል ጸጉር እንትን እንዲል እንዳይወጣ ያደርጋልና በጣም ቆንጆ ነው። እንግዲህ እንደምታዩት እኔም በተቻለ መጠን እንግዲህ ማሳጅ የሚያደርገኝ እንደሷ ባላገኝም ጸጉሬ እንደዚህ ያደረኩኝ ትሪት አደርገዋለሁኝ። እንደምታዩት አሁን የመዘፍዘፍ ነገር ነው ማደርገው። እየዘፈዘፍኩት ነው ያለሁት በደንብ እንትኑን ንጥረ ነገሩን እንዲወስድና እንዲፍታታልኝ ስለፈለኩኝ ነው ማለት ነው። እንግዲህ ጸጉሬን በደንብ አርጌ ከዘፈዘፍኩት በኋላ እንደምታዩት በደንብ አርሻዋለሁኝ። ሳምንቱን ሙሉ ድርቅ ያለው ጸጉሬ ነፍስ እንዲዘራ ስታዩት ራሱ ወዝ እንዲያመጣና ልስልስ እንዲል ያደርጋል። እንዲሁም ደግሞ ከሻዩ የማገኘውን ንጥረ ነገር እንዲያገኝ ይረዳዋል ማለት ነው። እንግዲህ ሌላ ነገር ከመጠቀሜ በፊት አሁን ዝም ብዬ አበጥረዋለሁኝ። የኔ ጸጉር ትንሽ ውሃ ሲነካው የመፍታታት ባህሪ ስላለው ነው እንጂ
የናንተ ጸጉር ወይ የሚያስቸግራችሁ ከሆነ ሌላ ነገር ሳትቀቡ የሚያያዝባችሁ ከሆነ አሁንም ልታበጥሩት አልመክራችሁም። ትንሽ እንትን ሌላ ውህድ ከተጠቀማችሁ በኋላ ጸጉራችሁን ማበጠር ይሻላል ማለት ነው። ያው ጸጉራችን ባበጠር ነው ቁጥር ያው የመነቀል እንትኑን እንጨምራለንና በተቻለ መጠን የሚያፍታታ ነገር ቅባት ወይ የተለያዩ ነገሮች ካረግን በኋላ ጸጉር ማበጠሩ ጥሩ ነው ማለት ነው። እንግዲህ አሁን ከዚህ በኋላ ጸጉሬ በደንብ አርጎ የሻዩን እንትን ትሪትመንቱን በደንብ ካገኘ በኋላ አሁን ደግሞ ከመታጠቤ በፊት የወይራ ዘይት ተጠቀማለሁኝ። የወይራ ዘይት እንግዲህ በጣም ብዙ ጥቅሞች አሉት። ጸጉራችንን እንዳይሳሳ፣ እንዳይነቃቀል፣ ጠንካራ ጸጉር እንዲኖረንና ወዙ ራሱ ያማረ እንዲሆን ይረዳናል። በተለይ ደግሞ እኔ አሁን ተሰርቼ ስለቆየሁኝ ስሰራ ጸጉሬ ምንም አይነት ቅባት ስለማልቀባ ድርቀት እንዳይመጣብኝ፣ ጸጉሬ እንዳይጎዳብኝ በደንብ እንትንለዋለሁ። በተለይ ደግሞ ጸጉራችሁን ወደ ጫፍ አካባቢ በደንብ ቅባት ኦይል ማድረስ አትርሱ። እንግዲህ ሻያችን የተቀባ ነው ጸጉራችን ሃይድሬትድ እንዲሆን ከሱ የሚገኘውንም ንጥረ ነገሮች እንዲያገኝ እንዳይነቃቀል ይረዳዋል። እንዲሁም ደግሞ አሁን የተቀባ ነው ቅባት ደግሞ በዚህ ብርድ በሚሆንበት ጊዜ እንዲሁም ደግሞ ንፋስ በሚበዛበት ጊዜ ጸጉራችን ድርቅ እንዳይልብን ወዙን እንዳያጣና እንዴት ነው የመበጣጠስ ነገር እንዳይከሰት ያደርጋልና በጣም ቆንጆ ነው። እንደዚህ ያደረጋችሁ ተጠቀሙት። በጣም ነው የምትወዱትና በተለይ አሁን ላለንበት ወቅት በጣም ቆንጆ ተመራጭ አይነት እንትን ነው ትሪትመንት ነው። ይሄንን እያደረኩኝ እንግዲህ በደንብ አርጌ አሻዋለሁኝ በደንብ እንዲዋሃድ ጭንቅላቴም ላይ ቆዳይም በደንብ እንዲነካው አደርግለታለሁኝ እና ጸጉራችሁን እንደዚህ በደንብ ጊዜ ሰጣችሁ በትንከባከቡበት ጊዜ ጸጉራችሁም እየተለወጠ ያማረ የምትሰጡትን ፍቅር ራሱ ያቃልና መልሶ ደግሞ እሱም ለውጥ እያሳያችሁ ደስ የሚል ጸጉር እንዲኖራችሁ ያደርጋልና እንደዚህ ያረጋችሁ እንድትንከባከቡ እንግዲህ ሁሌ እንደምመክራችሁ አሁንም መክራለሁኝ። እንግዲህ አሁን እዚህ ጋር ደግሞ ጸጉሬ ውስጥ በተለይ ጭንቅላቴ አክቲቭ እንዲሆንና እነዚህ የሰጠናቸው ንጥረ ነገሮች በሙሉ ወደ ውስጥም ገብተው እንትን እንዲሉ ጥቅም እንዲያገኝና ጸጉራችንም በተለይ እንደዚህ ማሳጅ በመናረግበት ጊዜ እንዲያደግ ይረዳልና እንደዚህ ያረኩኝ እሽት አደርገዋለሁኝ። እንዴት ደስ እንደሚል ልነግራችሁ አልችልም። በጣም ነው ሪፍሬሽ የሚያደርጋችሁ። በተለይ እንደዚህ ጭንቅላታችሁ ጭንቅ ብሎት በቃ ይሄ አሁን ሰሞኑንም ያለው ሲቹዌሽን አለ አይደለም ሀገራችንም እሱ ነገር በቃ ሁላችንም ጭንቅላታችን በጣም በብዙ ዜናዎች እንትን ብሏልና አንዳንዴ ራስን እንደዚህ ያደረጉ ማዝናናትም ጥሩ ነውና በሁሉም ነገር ነው ጥቅም ያለውና ለራሳችን አንዳንዴ እንደዚህ ጊዜ ሰተን ራሳችንን መንከባከቡ ጥሩ ነው እላለሁኝ። እንግዲህ ጸጉሬ እንደዚህ አድርጌ ከተንከባከብኩ በኋላ ቅድም ሻይ ስዘፈዝፍ ቀንሼ ያስቀመጥኩት ሻይ ነበረኝ። እሱን ደግሞ ለፊቴ እጠቀመዋለሁኝ። ከዚህ በፊት የሰራሁት የግሪን ቲ ለፊት በተለይ ደግሞ ከአይናችን ስር ለሚወጣብን ምልክቶች፣ መጥቆር፣ የተለያዩ ነገሮችን እንደሚረዳ አሳይቻችሁ ነበረ። እንዲሁም ደግሞ ብላክ ቲም የሻይ ዘር በጣም ቆንጆ ነው ለፊታችን ለቆዳችን በጣም ቆንጆ ነው። እንትን የማለት ይሄ የደከመው ፊት እንዲሁም ደግሞ ዲሃይድሬትድ የሆነ ፊትን ቆዳን የሪቫይቭ የማድረግ የማደስ አቅም አለውና ይሄንንም እንግዲህ መልሼ ለጸጉሬ እንዳደረግኩት ለፊቴም እጠቀመዋለሁኝ። በጣም ቆንጆ ነው። ትንሽ ደቂቃ ነው ተቀብቼ የማቆየው ምክንያቱም ያው ጸጉሬንም እንትን ስላልኩኝ መታጠብ ስላለብኝ አብሬ ፊቴንም ጸጉሬንም እታጠበዋለሁኝ። ከዛ የማገኘውን ደግሞ ለውጡን አሳያችኋለሁ። እንግዲህ ይኸው እንደምታዩት ታጥቤ ፊቴንም ጸጉሬንም በደንብ ታጥቤ ተመልሻለሁኝ።
እንግዲህ ጸጉሬ እንደምታዩት በጣም ቆንጆ ሆኖ አምሮበታል። እንትኑ ወዙ ራሱ በጣም ያስታውቃል። እንዴት ትሪት እንደተደረገ ራሱ ያስታውቃል። ቆዳይ እንደምታዩት ምንም አይነት ነጭ ነገሮች ሁሉ የሉበትም። በደንብ ጽድት አድርጎልኛል። ቆሻሻም የለም፣ ምንም አይነት ነገር የለውምና ሽታውም ራሱ ልነግራችሁ አልችልም እንዴት ደስ እንደሚል እና እንደዚህ ያረጋችሁ እንግዲህ ጸጉራችሁን ተንከባከቡት። ሲታይ ራሱ ጤናማ የሆነ የሚያስታውቅ ጸጉር ይሰጣችኋልና ተስፋ ሳትቆርጡ እንደዚህ የሚነቀልባችሁ ጸጉር እንትን የሚልባችሁ ከሆነ እንደዚህ አይነት ትሪትመንቶችን ያደረጋችሁ ጸጉራችሁን ተንከባከቡ። እንደ ሁሌ ደግሞ እንደምነግራችሁ ለፊታችሁም ደግሞ የተለያዩ ትሪትመንቶችን ብታደርጉም ከዛ በኋላ የተለያዩ ሞይስቸራይዚንግ ክሬሞችን በመጠቀም ፊታችሁን ካልተንከባከባችሁት ለውጡን ላታዩ ስለምትችሉ በፀሐይ ምክንያት በተለያዩ ንፋስ የተለያዩ አቧራ ምናምን ፊታችሁን ቆዳችሁን ሊጎዳው ስለሚችል ፊታችሁን ሞይስቸራይዝ ማድረግ አትርሱ እላለሁኝ። እንግዲህ ጸጉሬን ዛሬ ምንም ነገር ላደርገው አልፈልግም። ነገር ግን በቀጣዩ ቪዲዮ አሳያችኋለሁ። በጣም አሪፍ ሰርፕራይዝ አለኝ። በጣም ትወዱታላችሁ በእርግጠኝነት። በተለይ ደግሞ ጸጉራችሁ ብዝት ሲል የምትወዱ ከሆነ አንድ የጸጉር ትሪክ አለኝ ማለት ነው። እሱንም እንግዲህ እስከማሳያችሁ ጓጉቻለሁኝ። እንግዲህ ያው ፊቴንም ተቀባብቻለሁ፣ ጸጉሬንም እንግዲህ እንደዚህ አርጌ ተንከባክቤዋለሁኝ። እንግዲህ እንደወደዳችሁት ገምታለሁኝ። በሚቀጥለው ደግሞ ሌላውን ይዤላችሁ እስከመመጣ ለያችኋለሁ። ቻው፣ ወዳችኋለሁ።